የማህበራዊ መገናኛ ዘዴዎች ቅኝት። ከማህበራዊ የመገናኛ ዘዴዎች መካከል አንዱ በሆነው ዩቲዩብ ባንድ ጀምበር ባለጸጋዩ ጥቂቶች አይደሉም። ላብነት ያህል ስዊድናዊው ፒዩዲፓይ እንደ ጎርጎሪዮስ አቆጣጥር በ2016 ዓመት በዩቲዩብ 15 ሚሊዮን ዶላር ገቢ በማግኘት ቀዳሚው ነው። በዩቲዩብ የሚጫኑ ቪዲዮዎች በርግጥም ብዙ ተመልካቾችን ባስገኙ ቁጥር በርካታ ገንዘብ ያስገኛሉ። ኢትዮጵያ ውስጥ የፈጠራ ሰዎች ስራዎቻቸው በዩቲዩብ ላይም ሆነ በሌሎች የመገናኛ መንገዶች ሲመዘበሩ ቅሬታቸው በተደጋጋሚ ይሰማል። የፈጠራ ሰዎች ተጨንቆ የሰሯቸውን ያምሮ ጭማቂዎች ያለፉበትን ገቢ በቀላሉ ለማግኘት ብቻ በማሰብ ያላግባብ የሚጠቀሙ አሉ። የዛሬው የማህበራዊ መገናኛ ዘዴዎች ቅኝት መሰናዷችን ማጠንጠኛ ነው። አብራችሁን ቆዩ። ማችን በዩቲዩብ በርካታ ገቢና ተከታዮችን በማፍራት ቁጥር አንድ ታዋቂ የሆነው ስዊድናዊው ፒዩዲፓይ ስራዎቹን 53 ሚሊዮን አድናቂዎቹ በመደበኛነት ይከታተሉለታል። Forbes የኢኮኖሚና ቢዝነስ መጽሔት መረጃ እንደሚጠቁመው ስዊድናዊው በጎርጎሪዮሱ 2016 ዓመት 15 ሚሊዮን ዶላር ገቢ ከዩቲዩብ በማግኘት የሚስተካከለው እንደሌለ ይጠቁማል። እንደ ፒዩዲፓይ ባይሆንም ኢትዮጵያውያን የጥበብ ሰዎች ስራዎቻቸው በዩቲዩብ ሲታዩላቸው ገቢ ያገኛሉ። የድሬቲዩ መስራችና ባለቤት ቢኒያም ነገሱም በደንብ ከተያዘና ቁጥጥር ከተደረገበት የፈጠራ ሰዎች በዩቲዩብ ለስራዎቻቸው ደና ገቢ ማግኘት ይችላሉ ይላል። ምን መሰለህ፣ አሁን አልበምን የአልበም ሽያጮች ይሄን ያተብሎ አሁን ያለኝ መረጃ አይደለም። ሌተስት መረጃ ግን አንድ ሙዚቀኛ ሲንግል ለቆ በክሊፕ ማለት ነው በዩቲዩብ ሲለቅ በአጠቃላይ 100% ማለት ነው ከ300,000 እስከ 500,000 ገቢ ያገኛል። ያ ከአርቲስቱ ጋር የኛም ኮሚሽን ተቆርጦ የአርቲስቱ ምናምን ተብሎ ቢያንስ እስከ 300,000 ድረስ ሊያገኝ ይችላል ማለት ነው። አንድ ጥሩ ስራ ያለው ጥሩ ሙዚቃ የሰራ አርቲስት ማለት ነው። ያ ምንድነው በቪውስ እንገልጸው በዩቲዩብ ቪውስ ከ5 ሚሊዮን ቪው በላይ የምናያቸው ማለት ነው። ያ ከፍተኛ ገቢ ያስገባል። እንደ ሌሎቹ ነው እነ ሪሃና አሁን ጋምጋም ስታይል የምንለው በቢሊዮን የሚቆጠር ጎብኛል ነበራቸው። ያ እንደዛ እንደማለት ነው። እነሱ ገቢ ከፍተኛ ነው። በጣም በሚሊዮኖች የሚቆጠር ዶላር ይከፍላል ጎግል። እንደዚህ ተመሳሳይ የኢትዮጵያኖች ሙዚቃ በነገራችን ላይ እንደዛ ከፍተኛ ገቢ ያስገባል። በደም ከተያዘ እና በደም ቁጥጥር የሚደረግበት ከሆነ አሁን በተለኛ ያገኘነው አይነት ሰርቪሶች ይህን ገቢያቸውን በደም ማኔጅ አድርጎ ማሳደግ ይችላል ማለት ነው። ገቢያቸውን ግን አንዴ በቁርጥ ነው የሚያገኙት ወይስ በየጊዜው ነው? በየጊዜው። አሁን ለምሳሌ በ3 ወር ውስጥ 1 ሚሊዮን ወይም 2 ሚሊዮን እይታ ካለው በ3 ወር ውስጥ ከ100,000 እስከ 200,000 የሚያገኙበት ጊዜ አለ። አንድ አርቲስት እንደዛም እኛ ከፍለናል በዛን ያህል ማለት ነው ለአንድ አርቲስት። ስለዚህ እይታው እንደገና በሚቀጥለው 3 ወርም በዛው መጠን ከጨመረ ያን ያህል ይከፍለዋል ማለት ነው ወይስ እንዴት ነው? ከ5 ዓመት በኋላም ከ10 ዓመት በኋላም እንደዛው አዲሱን ጄኔሬሽን መጥቶ ክሊፑን ቢያዩም ገቢው እንደዛ ይቀጥልለታል ማለት ነው። ዩቲዩብ ማንኛውም ሰው በቀላሉ ሊጠቀምበት የሚችል የማህበራዊ መገናኛ ዘርፍ ነው። በዩቲዩብ ለመጠቀም በዋናነት የሚያስፈልገው ካሜራና ኢንተርኔት ነው። በተለይ ዘመናዊ ስልክ ያላቸው ሰዎች ቀለል ያሉ ሆኖም ፈጠራ የታከለባቸው ስራዎቻቸውን ዩቲዩብ ላይ በመጫን ገቢ ማግኘት ይችላሉ። መጀመሪያ ግን ኢንተርኔት ውስጥ ተገብቶ የዩቲዩብ አድራሻ በስም ማስመዝገብ ይገባል። ከዚያም የሚጫኑት ቪዲዮዎች ወይንም በተንቀሳቃሽ ምስል የታጀቡ የድምጽ መልእክቶች በርካታ ተመልካቾች ባገኙ ቁጥር የጫነው ግለሰብ ገቢ ማግኘት ይችላል። በርግጥ ኢንተርኔት ውስጥ የሚሞሉ መስፈርቶች እንዳሉ ሆነው ማለት ነው። ታዲያ በቀላሉ ገቢ ለማግኘት በመመኘት ወይንም በሌላ ምክንያት የፈጠራ ስራዎች በዩቲዩብ ሲባክኑ መመልከት የተለመደ ነው። ድራሲ ማዛውርቁ እጅግ ከፍተኛ ልፋትና ጥረት ያደረገችበት የፈጠራ ስራዋን ያለፈቃዷ ኢንተርኔት ላይ የተመለከተችው በአጋጣሚ ነበር። ዝም ብዬ አንድ ቀን ጉግል ሳረ ማለት ከስክሪፕት ጀምሮ እስከ ፕሮዳክሽን ድረስ አንዳንድ ያንተ ቁጥጥር ያንተ ፈቃድ በሌለበት ሁኔታ ዩቲዩብ ላይ ወይም ደግሞ ጉግል ላይ ሌላ ቦታ ላይ ወጥቶ ስራውን ልታገኝ ትችላለህ። ለምሳሌ አንደኛው ስክሪፕት ነው። እንደውም ማንነቱ ማን እንደሆነ የማይታወቅ የሆነ የአፍሪካ ስም ያለው የሚመስል ግን ጭራሽ ተመችቶ የማላቅ አንድ ሰው
ጉግል ላይ አማርኛውና እንግሊዝኛውን የቲያትሪን ስክሪፕት ጎን ለጎን አጥቶታልና በተለይ አማርኛው ቨርዥን አማርኛው ስክሪፕት ማንንም ሰው እጅ ላይ በተለይ ኦንላይን ሊሆን ይችላል ብዬ ባልጠበቅኩት ሁኔታ አየሁትና በጣም ገረመኝና ምን አይነት የድፍረት ትጋት ቢኖረው ነው ይሄ ሰው እንደዚህ አድርጎ ያስቀመጠውና ለማንስ ብሎ ነው ያስቀመጠው? በዛ ላይ መጫን ቢያስፈልግ እኔ ፈቃዴን ላልከለከል እችላለሁ፣ ግን ሳያስፈቅደኝ እንዴት ስክሪፕቴን ያወጣል? ምክንያቱም ቲያትር ስሰራ ፕሮዳክሽን ከመስራት ወይም ለመድረክ ብቁ እንዲሆን እንዲታይ ከማድረግ በተጨማሪ ማሳተም የሚባል ነገር አለ። ወደፊት ፊልም ማድረግ ልሰራው እንደችል እችላለሁ ብፈልግ ማለት ነው። እና ይሄን ጥቅምም ከመጀመሪያ ሀሳቡ ከሚቀመጥበት ጽሑፍ አንስቶ የመነጠቅ ነገር ታገኛለህ። ብዙ ሰው ጋር ይዳረስና ለሰዎች አዲስ አይሆንም። ከዛ በኋላ አንተ ደግሜ እንኳን ልጠቀምበት ብል ማዛ ከድርሰቷ በተጨማሪ ቲያትሯ ማንነቱ ባልታወቀ ግለሰብ ከመድረክ ላይ ተቀርጾ ዩቲዩብ ላይ ያለ ፈቃዷ መውጣቱን ታውቃለች። ሆኖም ምንም ያደረገችው ነገር የለም። ከዚሁ ቲያትር ጋር የተገናኘ ምን አጋጥሞኛል መሰለህ? ቲያትሩ በእንግሊዝኛ ቋንቋ ነው መጀመሪያ የተጻፈው ብያለሁ፣ እና የተለያዩ ሀገራት በተለያዩ የቲያትር ሰዎች ተሰርቷል። ካምፓላ ላይ በዩጋንዳ ተዋንያን ተሰርቷል ቲያትሩ። እና ካምፓላ ከታየ በኋላ ሩዋንዳ እና ብሩንዲ ፌስቲቫሎች ነበሩ፣ እና እዛ ፌስቲቫል ላይ ቲያትሩን ፕሮዳክሽኑን በተለይ የካምፓላውን ፕሮዳክሽን በእንግሊዝኛ ስለሆነ እሱን እዛ እንውሰደው ብለው የፌስቲቫሉ አዘጋጆች አስፈቅደውኝ ፈቅጄላቸው ቲያትሩ መድረክ ላይ እንዲታይ ተደርጓል። የሩዋንዳው ፐርፎርማንስ ሲቀርብ እኔ አልነበርኩም በቦታው፣ ነገር ግን ቆይቼ ዩቲዩብ ላይ ሙሉ ቲያትር ተቀርጾ ከመድረክ ዩቲዩብ ላይ ተጭኖ አየሁት። እና በጣም ገረመኝ። Don't change the subject. You just came in, didn't you? Just a few minutes before I did. Please don't start. የድሬቲው ባለቤት ቢኒያም ምንም እንኳን አላግባብ የሰዎችን ስራ የሚጠቀሙ ሰዎች ቢኖሩም የፈጠራ ሰዎች ስራዎቻቸው ኢንተርኔት ላይ ሲወጡ በአሁኑ ሰዓት ከበፊቱ በተሻለ መልኩ ገቢ እንደሚያገኙ ተናግሯል። አሁኑ የተሻለ ደረጃ ላይ ነው ያለው። በእርግጥ ድሮ ለፕሮሞሽን ብቻ ነው አርቲስቶች የሚጨነቁትና ለፍተውም ቢሆን ግረውም ክሊፖቻቸውን ስራዎቻቸውን ይሰሩና በየቲዩቦች ላይ ይለቀቅባቸዋል። ለፕሮሞሽን ስለሚፈልጉት ብዙ ጊዜ መብታቸውን ለማስከበር የሚያደርጉት ጥረት አልነበረም። አሁን ግን የተለያዩ ኮምፒቲሽኖች ስለመጡ በአብዛኛው የሚወጡት የሙዚቃ ክሊፖች ብትል ፊልሞች ላይ እና የተለያዩ ስራዎች ላይ መብታቸው የሚከበርበት ሰዓት ላይ ደርሷል እና ጥሩ ደረጃ ላይ ነው ብዬ ከሚያምኑ ሰዎች አንዱ ለኛውን በአሁኑ ሰዓት ማለት ነው። የዩናይትድ ስቴትሱ የስለላ ተቋም ሲአይኤ የኢንተርኔት መረጃ 100 ሚሊዮን ነዋሪ ባላት ኢትዮጵያ ውስጥ የሞባይል ተጠቃሚዎች 42 ሚሊዮን እንደሆነ ይጠቁማል። ምን ያሉ ግን ዘመናዊ ስልክ እንዳለውና ዩቲዩብ እንደሚጠቀም አይታወቅም። ዩቲዩብ ገና ከመሰራረቱ አንስቶ ይዞት የተነሳው ግቡ ተጠቃሚዎች የሚሰሯቸውን ቪዲዮዎች በስፋት ሌሎች እንዲመለከቱት ማዳረስ ነው። በዩቲዩብ ታሪክ ለመጀመሪያ ጊዜ ኢንተርኔት ላይ የተጫነው ቪዲዮ እንደ ጎርጎሪዮስ አቆጣጠር በ2005 ሲሆን የ18 ሰከንድ ርዝማኔ ያለው እኔ በመካነ አራዊት ውስጥ የሚል ርዕስ የተሰጠው ይህ አጭር ቪዲዮ በአጥር ውስጥ ተከልለው ቅጠል ከሚበሉ ዝሆኖች ፊት ለፊት ሆኖ የሚናገር ወጣት የሚታይበት ቪዲዮ ነው። ይህን እጅግ አጭር ቪዲዮ ከ36 ሚሊዮን በላይ ሰዎች ተመልክተውታል። በየደቂቃው በዓለማችን 300 ሰዓት ርዝማኔ ያላቸው የተለያዩ ቪዲዮዎች ዩቲዩብ ላይ ይጫናሉ። በየቀኑም 5 ቢሊዮን ቪዲዮዎች ዩቲዩብ ላይ ይታያሉ። በአማካይ ዋነኛ የዩቲዩብ ተመልካቾች ዕድሜያቸው ከ18 እስከ 49 የሚደርሱ ሰዎች ናቸው። ዩቲዩብ ስራዎቻቸው የተሰረቁባቸው አሊያም ያላግባብ ጥቅም ላይ የዋሉባቸውን ሰዎች የሚረዳበት መንገድ አለው። ዩቲዩብ ገጽ ውስጥ የፈጠራ መብት አቤቱታ ካሎት ያመልክቱ የሚል ቅሬታ ማቅረቢያ ቦታ አመቻችቷል። ሰዎች እኛ ጋር መጥተው መብታቸው እንዲጠበቅላቸው ስምምነት ሲፈራረሙ ማንም ሰው ቢጭ ነው ከየትም ዓለም ሆኖ እኛ ዩቲዩብ ላይ የጫነውን ቪዲዮ ሌላ ሰው ቢጭ ነው በቀላሉ ዩቲዩብ የምንቆጣጠርበትን መንገድ አመቻችተውልናል እና በዛ ምክንያት የብዙ ኮንቴንት ወይም የጥበብ ባለሙያዎች መብት እንዲጠበቅ ጥረት እያደረግን ነው እና ሙሉ ለሙሉ 100% እነዚህ ጥበብ ስራዎች እየተጠበቁ ነው ባንልም ወደዛ መስመር ግን እየሄድን ያለ ነው እና ያ ሲስተካከል እነዚህ ክሊክ ቤቶች የምንላቸውና ወደ ተሳሳተ ፔጆች የሚመሩ ገጾች
በቀላሉ የተወገዱ የሚመጡበት ሁኔታ እንደሚፈጠር በእርግጠኝነት መናገር እችላለሁ። እና ምንድነው መሰለህ እነዚህ ሰዎች ያው እንትን ነው በትርፍ በሰው ንብረት የራሳቸውን ቅና ለማትረፍ የሚያደርጉት ጥረትና ወይም ገንዘብ ለማግኘት የሚያደርጉበት ሙከራ ነው። ብዙ ጊዜ ይሄ መጨረሻው አያምርም እና ይሄ ነው ያለው። አድማጮች ዩቲዩብ እና የፈጠራ ሰዎች ስራዎችን በተመለከተ ያስቃኘን የማህበራዊ የመገናኛ ዘዴዎች ቅኝት መሰናዶ በዚሁ ይጠናቀቃል። ማንተጋፍቶ ስለሽነኝ መልካም ጊዜ ጤና ይስጥልኝ።